ወሬ እየነዙ ያሉ ሰዎችም እነማን መሆናቸው ጠንቅቀን እናውቃለን። የት የት እንዳሉ፣ መቼ መቼ ይህንን መረጃ እንደሚያሰራጩ ጠንቅቀን እናውቃለን። ስለዚህ አንደኛ እንደዛ ማድረግ ነበረበት ወይ የሚለውን ነገር ማየት አለብን። መፍታት ከነበረበት ካመነበትም አንደኛ በስርዓት ነው ሰው የሚታሰረው፣ በስርዓት ነው፣ በህግ ነው። መፈታት ካለበትም በህግ ነው። ዝም ብሎ አንድ እየሞትኩ ስለሆነ የፈለግኩትን ነገር አድርግ፣ ይሄ የአህያ ፕሪንስፕል ነው የሚሆነው። እኔ ከሞትኩ አይነት ሰርዶ አይብቀል አይነት ነው የሚሆነው። ስለዚህ ከህግ ውጭ ሆን ተብሎ መቀለ እንዳትረጋጋ፣ የመቀለ ህዝብ እንዲዘረፍ፣ ቶሎ ብሎ ወደ ሰላሙ እንዳይመለስ፣ ይሄ ነው አገር ለማፍረስ የሚደረግ ጥረት ተብሎ መገለጽ ያለበት ይሄ ነው። ከሁሉም የትግራይ ማረሚያ ቤቶች ታሳሪዎችን፣ ታራሚዎችን ሰብስቦ በጥንቃቄ ሰብስቦ መቀለ ላይ ነው የፈታቸው። እነዚህ ታራሚዎች ደግሞ ምናልባት በይቅርታ ሊፈቱ የሚችሉ ሊኖሩ ይችላሉ። በከፊል ይቅርታ ጉዳያቸው ሊታይ የሚችሉ ሊኖሩ ይችላሉ። ይቅር የማይባሉም ሊኖሩ ይችላሉ። በተለይ እነዚህ ይቅር የማይባሉ ብዙ ውድመቶችም ሊፈጥሩ ይችላሉ። አንዳንዶቹ ሁላ እስከ መታጠቅ ደርሰዋል። ምክንያቱም የወዳደቀ የጦር መሳሪያም የያዙ አሉ፣ የዘረፉም አሉ። ተዝረክርኮ ስለነበረ ያ ቡድን ሲወጣ የታጠቁም አሉ። ያ ስርዓትም የተለያዩ የሚሊተሪ ደንብ ልብሶችም እየሰራ እየበተነ እየሸጠም ስለነበረ አንዳንዶቹ ሁላ ደንብ ልብስ እየለበሱ የመከላከያ ሰራዊት ሊሆን ይችላል፣ የኤርትራ ሰራዊት ሊሆን ይችላል፣ ደንብ ልብስ እየለበሱ የተለያዩ ችግሮች እየፈጠሩ ነው። ለዚህ የመጀመሪያ ትልቁ ትኩረት ተሰጥቶ እየተሰራ ያለው እዚህ ላይ ነው፣ የጸጥታ ጉዳይ ነው። ነገር ግን የነበረው ችግር ግን ቀላል እንዳልሆነ መገንዘብ አለብን። የትም ሀገር እንዲህ አይነት ስራ የተሰራም አይመስለኝም። አንድ ስልጣን እየለቀቀ ያለ በተለያየ መንገድ እየለቀቀ ያለ ኃይል ሆን ብሎ የህዝብን ንብረት እንዲወድም፣ ሰው እንዲዘረፍ፣ ሰላሙና ደህንነቱ እንዳይረጋገጥ ለማድረግ የህግ ታራሚዎችን ሰብስቦ አንድ ከተማ ላይ ማፍሰስ ማለት በጣም በጣም ትልቅ ኃላፊነት የጎደለው ስራ ነው እና አሁን 10,000 ታራሚ ማለት ቀላል አይደለም። አንዳንዱ እንኳን ኃላፊነት ተሰምቶት አሁን ያለው ሁኔታም አይቶ በተለያየ የህወሓት ሴራም የታሰረ ብዙ ንጹህ ሰው ሊኖር ቢችልም ቀላል አይደለም። ስቲል የሚቀረውን ቁጥር ቀላል አይደለም እና የተፈጠረው የጸጥታ ክፍተት ሆን ተብሎ እንዲበላሽ ነው የተደረገው። የነበረው ኃላፊነት ላይ ነበርኩ የሚለው ስርዓት ሆን ብሎ አፍርሶት በጥብጦት አበላሽቶት ነው የሄደው። እንኳን ጸጥታውን የቢሮቸው ንብረት እንኳን ሳይቀር የራሳቸው በመንግስት ደረጃም በፓርቲ ደረጃም ይጠቀሙት የነበረውን ንብረት ሁላ አውድመውት ሆን ተብሎ ሀርድ ዲስኩን እየተነቀለ የእያንዳንዱ ኮምፒውተር ሀርድ ዲስኩን እየተወሰደ ኢንፎርሜሽን እንዳይቆይ መንግስት አዲስ መንግስት እንደሚመጣ ቢያውቁም መንግስት እንዳይረጋጋ በኢንፎርሜሽን እጦት ብጥብጥ ውስጥ እንዲቆይ ለማድረግ ሆን ተብሎ የውድመት ስራ፣ ጸጥታ እንዳይኖር የማድረግ ስራ ሰርቶ ነው የጠፋው። ስለዚህ በዚህ ደረጃ አጥፊ የሆነ ቡድን ብዙ ችግር ፈጥሮ ስለሄደ ነገርየው በጣም ፈታኝ አድርጎታል። በዚህ ስራ ላይ ግን በጣም ሰፊ ርብርብ ነው እየተደረገ ያለው። በአጭር ጊዜም የማጽዳት ስራ እየተሰራ የሚሄድ ነው የሚሆነው። እንዳልነውም አገራዊ ርብርብ ካደረግነው ደግሞ በአጭር ጊዜ የተረጋጋች ትግራይ፣ ወደ ልማቷ የገባች ትግራይ የመፍጠሩ ሂደት በአፋጣኝ የሚፈጠር ነው የሚሆነው። መልካም። እንደው ይህን ካልን ዘንድ ምናልባት በአንዳንድ አካባቢ አሁንም ያው ግልጽ ባልሆነ መንገድ ማለት ነው ህወሓት ሊመለስበት የሚችሉ ኤክስፖዠር እንዳለው ይነገራል፣ ይገለጻል። በዚህ አጋጣሚ ህዝቡ በተለያየ አጋጣሚ ምክንያቱም አንድ የሚዲያ መረጃ የሚያገኝበት አውታሮች አብዛኞቹ ተዘግተውበታል። በተለይም ደግሞ እዛ አካባቢ የነበሩት ያው ቀደም ሲገልጹት እንደነበረው በነበረው ጥቃት አብዛኞቹ ጥቃት የደረሰባቸው ናቸው። ስለዚህ ይህን መሰረት አድርገው አሁንም ህወሓት ሊመለስ የሚችልበት ሁኔታዎች እንዳሉ፣ ይህን መሰረት አድርገው ደግሞ ህዝቡ ፍራስትሬት እንዳደርግና እንዳይረጋጋ የማድረግ ስራዎችም ይደረጉ ያለበት ሁኔታዎች አሉ እና በእውነት ህወሓት የሚመለስበት ሁኔታዎች ሊኖሩ ይችላሉ። ህወሓት የሚመለስበት እድል ከዜሮ በታች ነው። ህወሓት ያበቃለት ኃይል ነው። ከዚህ በኋላ እንኳን መንግስት ሊሆን ተመልሶ
የፖለቲካ ኃይልም የመሆን ኦር በሌላ ከዛ ባነሰ ፎርምም ለመቀጠል ያለው እድል ከዜሮ በታች ነው። የህወሓት ጉዳይ የሞተ የደቀቀ ያለቀለት ጉዳይ ነው። ህዝብም ይሄንን ጠንቅቆ ያውቃል። ህወሓትም የሞተው ቀደም ብሎ ነው። እንግዲህ አንድ ፖለቲካ ፓርቲ የሚሞተው የተሻለ ሐሳብ ማቅረብ ሲሳነው ነው። ህዝብን ማዳመጥ ሲያቅተው ነው። የህዝብ ጥያቄ መፍታት ሲያቅተው ነው። ስለዚህ ህወሓት የሞተው ቀደም ብሎም ነው። አሁን ይሄ ክሊኒካል ዴዝ ነው። ይሄ በቃ ሐኪሞች በደንብ የሚያረጋግጡት የሚፈርሙለት ሞት ነው የሞተው። ከዛ በፊት ግን ህዝብ በሚያቀው ደረጃ ሰንስ በሚያደርገው ደረጃ ህወሓት ሞቶ ቆይቷል። ስለዚህ ሙሉ ለሙሉ አክትሞለታል። የሚመለስበት ምንም እድል የለም። ሊመለስ ይችላል ብለው ወሬ የነዙ ያሉ ሰዎችም እነማን መሆናቸው ጠንቅቀን እናውቃለን። የት የት እንዳሉ፣ መቼ መቼ ይሄንን መረጃ እንደሚያሰራጩ ጠንቅቀን እናውቃለን። ስለዚህ በቅርብ ጊዜ እነዚህ ውጅንብርና በሬ ወለደ ወሬ የሚነዙ ሰዎችም ከድርጊታቸው እንዲቆጠቡ የማድረግ ስራ ይሰራልና ህዝባችንም በደንብ ያውቀዋል። ያለው ሁኔታም በደንብ ሁላችን እንረዳዋለንና ህወሓት ከዚህ በኋላ ምንም አይነት ኃይል መሆን አይችልም። እንደማይሆንም ቀደም ብለንም የምንረዳው የምናውቀው ነገር ነበረና ጥቂት ሰዎች አሉባልታ እየነዙ ነው። እነማን መሆኑም ሁሉም ይታወቃሉ። የት እንዳሉ፣ መቼ መቼ መረጃ እንደሚበትኑም ይታወቃልና በዚህ ደረጃ ህወሓት ተመልሶ የሚመጣበት ምንም አይነት እድል ከዚህ በኋላ አይኖርም። በነገራችን ላይ ሌላ የቻልኩበት ምክንያት የድርጅቱ ዋናው የትልቁ እስካሁን እንዲቆይ የሚያደርግበት ትልቁ ምክንያት ያው ፋይናንስ አቅሙ ነው የሚባል ነገር አለ። ፋይናንሱ ከየት ያምጣው ከየት ያው ተጣርቶ የሚነገረው ሊሆን ይችላል። ኢትዮጵያ ህዝብ ግን አሁን ላይ ያለው የፋይናንስ አቅም በጣም ከፍተኛ መሆኑና እንዲሁም አሁን በትግራይ ክልል አንዳንድ ባንኮች አገልግሎት መስጠት ጀምረዋል። እሱን መሰረት አድርገውም እሱን አስታከው የነበረውን ብር የመቀየር እድል የተሰጣቸው አካባቢዎች እዛው የመቀየር ሁኔታዎች ሊካሄዱ ይችላሉ የሚል ስጋቶችም ይነገራሉ። እና እንደው ከዚህ ጋር ተያይዞ በተለይ ክትትል ከማድረግ አንጻር በተለይ ድርጅቱ ይህን አጋጣሚ ተጠቅሞ ራሱን እንዳያደራጅ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ ወይ? እንዴት ነው እሱ መከታተል የሚቻለው የሚለው ነገር ነው። ጥሩ። እንግዲህ ህወሓት ከባንኮች ከባንክ ቤቶች ከራቀ ረዥም ጊዜ ሆኖታል። አሁን በበረሃ መኪና እንኳን ሊገባበት የማይችል በቅሎ እንኳን ለመጠቀም በሚያዳግት በጣም በተበታተነ መልኩ ተበታትኖ ነው ያለው እና ከባንክ ቤት ከከተማ ከራቀ ረዥም ጊዜ ሆኖታል። ካከተመም ረዥም ጊዜ ሆኖታል። ስለዚህ ወደ ባንክ ቤቶች መጥቶ የዘረፈውን ብር ለመቀየር ይሁን ሌላ ሌላ ነገር ለማድረግ ምንም እድል የለውም። የኢትዮጵያ ብሔራዊ ባንክም ስራውን እየሰራ ያለው በከፍተኛ ጥንቃቄ እንደሆነ ነው የምንገነዘበው። እንዲህ አይነት ነገሮችም የመፈጠር እድልም የላቸውም። ሙከራውም ካለ ያው የኢትዮጵያ ብሔራዊ ባንክ ለዚህም ጥንቃቄ እየወሰደ ነው ያለው። የተሰጠው ብር የመቀየር እድልም የራሱ የሆነ እንትን አለው፣ ሊሚቴሽን አለው። በዋናነት እድሉ የመጣው ህዝብን ለመጥቀም ህዝብ በተፈጠረው ሁኔታ ጉዳት እንዳይደርስበት ብሩን ተረጋግቶ ለመቀየር የተሰጠው ጊዜ የባከነበት ሁኔታ ስላለ በጦርነቱ ምክንያት ይህንን ለማካካስ ብሎ በጥንቃቄ በተጠና መልኩ ነው የኢትዮጵያ ብሔራዊ ባንክም ይህንን እድል የሰጠውና በመስጠቱም የሚመሰገን ነው የሚሆነው። ምክንያቱም መጀመሪያውኑም ህግ የማስከበር ስራው ሲጀመርም ህዝብ እንዳይጎዳ ከፍተኛ ጥንቃቄ ይደረገ ቆይቷል። አሁንም የዚህ ህዝብ የማገልገል ህዝብን የመጥቀም ህዝብ እንዳይጎዳ የመከላከል ስራ አንዱ አካል ነው የሚሆነው። እንደዛ መደረጉም ትልቅ ስራ ነው። ሁሌም ለህዝብ በቀዳሚነት ነው ማሰብና ማገልገል ያለብን። ኢትዮጵያ ብሔራዊ ባንክም እንዲህ ማድረጉ ጥሩ ነው። ሌሎች ባንክ ቤቶች ያልተከፈተባቸው ቦታዎች ላይም ተመሳሳይ እድል እንደሚሰጥ ነው የምንጠብቀው። እንደዛም ነው መሆን ያለበት። ለዚህ ህግ የማስከበሩ ስራ
ህዝብን እንዳይጎዳ ጥንቃቄ እየተደረገ መቆየቱንም የሚያሳይ ነው። ይሄም እንደያስፈልጊነቱ እየቀጠለ የሚሄድ ነው የሚሆነው። መልካም እናልባት አቶ ነቢ በመጨረሻ አሁን ያው የገና በዓልን ያከበርን ያለንበት ሁኔታ ነው ያለው። በዚህ ሰዓት ደግሞ በተለይም ደግሞ አብዛኛው ማለት ይችላልን የትግራይ አካባቢዎች ህዝቡ የሚያቀደም ሲል እንደተጠቀሰ ነው ከፍተኛ ቁጥር ያለው ህዝብ የሰብአዊ ድጋፍ የሚያስፈልግበት ሁኔታ ያለበት ሁኔታዎች አሉና እንደው ይህ ህዝብ መሰረት ያደረገ በዓሉን ስናከብር እነዚህ ሰዎች ቀደም ሲል እንደገለጹት በምን መልኩ ነው እያሰብን ማክበር ያለብን የሚለው ነገር ከዛ ባለፈም እንግዲህ ያው ቪኦቲ የትግራይ ድምጽ ለመሆን ያው ከተቋቋመ 2 ወራትን አድርጓል። ባለፉት 2 ወራትም የሰራቸው ስራዎች ይኖራሉ። ያው ክፍተቶችም ያው ሊኖሩ ይችላሉ። ምናልባት እርሶ እይታ ሊሆን ይችላል ከዚህ ጋር ተያይዞ የሚያስተላልፉት መልእክት ካለ እድሉን ስጦት። ጥሩ እንግዲህ ቀደም ብለንም እንደገለጽ ነው ይህንን በዓል ስናከብር ብቻም ሳይሆን እያንዳንዱ ቀን ስለ ትግራይ ህዝብ ማሰብ መቻል አለብን። የትግራይ ህዝብ ቀላል የማይባል ጉዳት ደርሶበታል። ይህንን በደንብ ማስቀመጥ ይገባል። እስካሁን የተሰሩ የድጋፍ ስራዎች አሉ፣ በጣም ተስፋ ሰጪ ናቸው። ነገር ግን ከዚህ በላይ በርብርብ አሁንም አገራዊ ርብርብ አገራዊ መደጋገፍን እውን ባደረገ መልኩ የትግራይ ህዝብ ሙሉ ለሙሉ ከደረሰበት ጫና ተላቆ ተቋቁሞ ወደ መደበኛ ህይወቱ እንዲመጣ የማድረግ አገራዊ ርብርብ አለን። ይሄም ሁለተኛ ቀጣዩ ድላችን መሆን መቻል አለበት። ካልሆነ ህግ የማስከበሩ ስራም የተሟላ ነው ለማለት አስቸጋሪ ነው የሚሆነውና ቢያንስ ግን በዚህ አመት በዓል የትግራይ ህዝብ በምን መልኩ አለ፣ በምን መልኩ በዓሉን እያከበረ ነው ብለን በማሰብ ጭምር ነው ማክበር ያለብን። በዚህ መልኩ ኢትዮጵያዊ ወንድማማችነታችንን ማንጸባረቅ፣ በተግባር ማሳየት የሚጠበቅ ነው የሚሆነው። ሁሉም ኢትዮጵያዊም ይህንን እንደሚያደርግ ምንም አልጠራጠርም። ቅድም ካየናት ነጥብ ጋር አያይዤ የተወሰነ ነጥብ ልጨምርና እዛም እዛም ህወሓት ይመጣል ተመልሶ ይመጣል። እስካሁን ስንት ቀጠሮዎች ተደርገዋል? ሁሉም አልፈዋል። የሆነ በዓል ሲመጣ ለዛ በዓል ይመጣሉ፣ የሆነ እለት ሲመጣ ለዛ እለት እየተባለ ውሸት መሆኑንም ህዝቡም በደንብ ተረድቶታል። ነገር ግን እነዚህ ውዥንብር የሚነዙ ሰዎች የጁንታው ቅሪቶች እዛም እዛም ሊኖሩ ይችላሉ። በተለያየ ተመሳስለውም በመንግስት መስሪያ ቤቶችም ሊኖሩ ይችላሉ። በፓርቲ አደረጃጀት ሁላ ላይታጡ ይችላሉና ሁላችንም የራሳችን ስራ እንሰራለን። የዚህ ጁንታ አስተሳሰብ የተሸከሙ የዚህ የጥፋት ኃይል አካሄድ የሚፈልጉ ኃይሎች እንዳሉ እዛም እዛም እንዳሉ እናውቃለንና ይሄንን የማጽዳት ስራ እንሰራለን። በተለይ ውዥንብር የሚነዙ ግለሰቦችን ተለይተዋል። በቅርብ ጊዜም እርምጃ ወደ መውሰድ ይገባል። በተለያዩ ቦታዎችም እነዚህ ሰዎች አይታጡም። ሁላችንም ቤታችን ፈትሸን ድርጅታችን ፈትሸን እያጸዳን የምንሄድ ነው የሚሆነው። በዚህ ደረጃ ንጽረተ ሀሳብ ተፈጥሮ ህዝባችን ወደ ሙሉ መረጋጋቱ እንዲመለስ የሚደረግ ነው የሚሆነው። ከቪኦቲ ጋር ተያይዞ ላነሳው ጥያቄ እንግዲህ ቮይስ ኦፍ ትግራያንስ ወይም የተጋሩ ድምጽ ተብሎ አንድ ቻናል መከፈቱ በዚህ 2 ወር እናውቃለን። 2 ወር ሙሉም አገልግሎት እየሰጣችሁ ቆይታችኋል። ይሄ ከህግ ማስከበሩ ጋር ተያይዞ የነበሩ ሚዲያዎች፣ ትግራይ ውስጥ የነበሩ ሚዲያዎች፣ እንዲሁም አንዳንድ የውጭ አገራት ላይ የነበሩ ሚዲያዎች ህዝብን የማያገለግሉ የአንድ ፓርቲ ሀሳብ ብቻ የሚያራምዱ የትግራይ ህዝብ እንዳይረጋጋ የጦርነት ስሜት ውስጥ እንዲገባ ከልማቱ እንዲስተጓጎል የማድረግ በጣም አፍራሽ ስራ እየሰሩ እንደቆዩ ይታወቃል። የፌዴራል መንግስት ይህንን ክፍተትም አይቶ ህግ የማስከበሩ ስራ ሲሰራም እነዚህ አጥፊ ሚዲያዎች እየተዳከሙም ሲመጡ የትግራይ ህዝብ መረጃ የማግኘት መብቱ እንዲጠበቅ በማለት ከፍተኛ የስራ ጫና ባለበት የቴሌቪዥን ጣቢያ በኢትዮጵያ ቴሌቪዥን ቦታ እንዲፈጠር ተደርጎ አንድ ቻናል ሙሉ የተጋሩ ድምጽ ተብሎ አንድ ሙሉ ቻናል ተከፍቶ ለህዝቡ መረጃ እየደረሰ እየቀረበ እስካሁን ቆይተዋል። በዚህ አጋጣሚም የኢትዮጵያ ቴሌቪዥንም መንግስትንም መመስገን አለባቸው። ምን ያክል ለትግራይ ህዝብ እንደሚያስቡ መረጃ የማግኘት መብቱ እንዳይጣስ
ቦታ እንደሚሰጡ የሚያሳይ ነው። ትልቅ ምስጋና ነው የሚገባቸው። እናንተም ከፍተኛ የስራ ጫና ተሸክማችሁ፣ ተጨማሪ በርደን ተሸክማችሁ ለትግራይ ሕዝብ መረጃ እያደረሳችሁ፣ ለተቀረው የኢትዮጵያ ሕዝብም በአማርኛ መረጃ እያደረሳችሁ መቆየታችሁ በጣም የሚያስመሰግናችሁ ስራ ነው እና ይሄ የህዝባዊነት መገለጫ ነው። ጋዜጠኞችም ያደረጋችሁት የኢትዮጵያ ቴሌቪዥንም መንግስትንም እንዲህ አይነት ስራ ሁላችንም መስራታችን ትልቅ ነገር ነው፣ የህዝባዊነት መገለጫም ነው። እንዲህ አይነት ተግባርም ተጠነካክሮ መቀጠል አለበት። ህዝባዊነትን ሁሌ ማስቀደም መቻል አለብን። ለህዝብ መስራት፣ ለህዝብ ማገልገል ቀዳሚ ስራችን መሆን ነው ያለበት። መተባበርም ትልቁ እሴታችን ሆኖ ነው የቆየው በታሪካችንም። አሁንም በጣም የሚያስፈልገን ነገር የአንዳችን ቤት ሲጎድል የሁላችንም ቤት እንደጎደለ እንዲሰማን፣ የአንዳችን ቤት ከሞላ ደግሞ የሌላውም የመሙላት የሁሉንም የመሙላት እድል እንዳለ ግልጽ ነውና በዚህ ደረጃ ኢትዮጵያዊ ማንነታችንን እያጎለበትን አንድነታችን እያጠነካከርን መሄድ አለብን። እንግዲህ በድጋሜ እንኳን አደረሰን ለማለት ነው የምፈልገው። መልካም የኢየሱስ ክርስቶስ